ደሞዜ ልንገራችሁ ትንሽ ዘና ስለሚያደርግ ነው ማልደብቃችሁ ማን ግን ይሄን እንደ አፖስቶ ተቆርጧል እሺ ፍቅር ያዘኝ ማን በጣም ኳስ ስለሞድ ማንቸስተር የተሸነፈ ቀን ተደባድቤ ነው ሊቨርድልኝ የሚችለው ዳዊት ድሪምስ ጋር ስመጣ የመጨረሻ አላውቅም በቃ ማህይም ነኝ ተላንት ምን ነበርኩኝ እዚህ ከመጣው በኋላ ማን ነኝ የሚለውን ደግሞ ዛሬ እስኪ አጠራርጌ ላጫውታችሁ መጀመሪያ መለሰ ብራኑ ባላለው መለ ፈደው የሚለውን ድሪሜን ካገኘሁት በኋላ ያወጣሁት ስም ነው ምክንያቱም ቀለል እንዲላችሁ ብዬ ነው የብዙ ጊዜ ፌደራል ሲባል የሚፈራ ነገር አለ የሆነ የሚከብደን ነገር አለ አይደለ ያንን ነገር ለማጥፋት ስለሆነ የኔ ዋናው ህልሜ ለዛ መለ ፈደው ቀለል እንዲላችሁ ፈደው ፌደራል ስለሆነ ማለት ነው የጅማ ልጅ ነኝ ትውልዴ ጅማ ነው ጅማ እንደማንኛውም መካከለኛ ገቢ ያለው ቤተሰብ ተወልጄ አደኩኝ ፋሚሊ ጋር ያለው ትንሽ አስቸጋሪ ልጅ ነበርኩነት ለመናገር ማልደብቃችሁ ነገር ማለት አምሽቼ ገባ ነበር በጣም እና እኔ ሜደው ከድሜ እኩዮች ጋር ሳይሆን በጣም ከሚበልጡኝ ጋር ነውና ያ ነገር ፋዘር ስለማይመጭ ኤቭሪዴይ መታኝ ነበር ማለት ይገርፈኛል እና በዛ ኬዝ ያው ቶሎ ከፋሚሊ ተለየው በ13 አመቴ ከነ ዩኒፎርሜ ጠፋሁኝ ከቤት እና ጠፍቼ ያው ወደ ከተማ ዞን ዋና ከተማ ገባሁና ስራ ፈልጌ ተቀጠርኩ ከዛ ሆቴል ቤት መጀመሪያ ስገባ በብርጭቆ አጣቢነት ባርማን ረዳት ማለት ነው እንደዛ ነበር የገባሁት ከዛ ግን ያው 60 ብር ነበር ደሞ እና ያጸዳውኝ አንድ ጊዜ ምን በጣም ማረሰው ሞመንት የተፈጠረው እቃ ተሰበረብኝ አክሱማይት እና አክሱማይቱ ወርዶ መሬት ላይ ሲፈነዳ ማለት ነው እኔ በቃ ደከምኩኝ በሳቅ ማለት ነው ለምን አክሱማይ 60 ብር ነበር ባሩ ላይ የሚበሉ ሰዎች ነበሩ ብድግ ብለው በጣም ደንግጠው ምንድነው ምናም ሲሉ አይ እንዲ አክሱማይት ተሰብሮ ታዲያ ቃ መስበር ያስቃል አሉኝ አይ እኔ እኮ ያሳቀኝ የተሰበረው ቃና የኔ ደሞ ዝኩል ነው አልኳቸው ከዛ በጣም ስቀው እነሱ እዛው ላይ ከፈሉልኝ ማለት ነው ከዛው ጀምሬ ሰው ፍቅር አለኝ በሰዓቱ የቀን ትምርት ምናምን አቋርጬ ነበርና ከዛ አንድ 3 አመት ትምርቴን ካቋረጥኩ በኋላ ግን ያው ትምርት መጭረስ ስላለብኝ ደሞዜ ይቅርና በነፃ ልስራ ብዬ ጠየቅኳቸው ባለቤቶቹን ማለት ለመማር በነፃ እየሰራው ያለ ደሞዝ ተማርኩኝ ማለት ነው ያው ማትሪክ ሲቀር ወደ ውትድርና ነው እንግዲህ ያመራ ነው ዘን ግን ምንድነው ወታደር ከመሆኔ በፊት መንገል ላይ ሳያቸው ምናም በጣም የለለ ነበር የሚመስጡኝ እንደዚህ ጅጌ ተቅልለው ምናም ሳይ ማን ያው ያ ኢማጂኔሽን ነው ዛሬ የምታዩት እና በዛ ጊዜ የነበረኝ ፍቅር ገባውና አየሁት ማን ከ2008 ጀምሬ ስቲል እስካሁን በሚሊተሪ ያገለገልኩ ነው ማለት ነው 2015 ደርሰናል ኦልሞስት 7 አመት ወደ 8ኛ አመት እየሄድን ነው ማለት ነው ትንሽም ብትሆን ለሀገራችን እየደከምን ነው ለማለት ነው ምንድነው በሚሊተሪ ላይፍ ውስጥ ትንሽ ሀገር እየዞር ነው ምን ሰራውና በጣም ከባባድ ቀጠናዎች ላይ እንሄድ ነበር ማለት ነው እና እዛ ሂጄ በጣም ይገርማችሁ ማልደብቃችሁ ማለት ነው ግን ይሄን እንደ አፖስቶ ተቆርጧል እሺ ፍቅር ያዘኝ ማን እና ከባድ ግዳጅ ነበር እውነት ለመናገር ፋሚሊ ዘመድ የቅርብ ሰው ቢሞት እንኳን ፍቃድ ማይሰጥበት ሁኔታ ውስጥ ሆኜ እኔ በስልክ የሆነች ልጅ ጋር ጦፈ ፍቅር ውስጥ ገባው ማንና በጣም የሆነ አለ አይደለ ባይዘው ማፍቀር ደስ ይላል ግን አንዳንዴ ማፍቀር ይበዛና ጣውት ማምለክ ይመስላልና የዛን ያህል ፍቅር ለፈጣሪያችን ነው ሊኖረን የሚገባው ከዛ መጣው እንግዲህ ዴቭ ጋር ስመጣ ያው ዋናው ድሪሜ የነበረው ምንድነው ሚሊተሪና ህዝብ ተቀራርቦ ተዋዶ በጣም ተከባብሮ ከሰራ ነው ብዙ ለውጦች መምጣት የሚችሉት የሚል እምነት ስላለኝ ወደ ዳዊት ድሪምስ መጣውኝ ግን በመጀመሪያ ቀን ፕራንክ አድርጌው ነበር ጀስት እኔ ግን እሱን ፕራንክ ማድረጉ አልነበረም ዋናው ግቤ ማለት ነው ዋናው ግቤ እዚህ ጋር ያለውን ኦዲየንስ በመጠቀም ህዝብ ጋር መድረስ ነበር ያን ደግሞ ህልሜን መኖር ጀምሬያለሁ ጀስት የመጨረሻው ግቡን መጥቷል ብዬ ባላምንም ግን ጀስት መንገድ ላይ ነው ማለት ነው እናንተ እንደዚህ መጥቼ እዚህ ጋር ለማውራት ራሱ
እንደዚህ ድፍረቱን ያገኘውት ሞራሉን ያገኘውት ያኔ የጀመርኩት ጉዞ ነው ማለት ነው። ስለዚህ እናንተ ካገዛችሁ ደሞ ከዚህ በላይ ተቀራርበን መስራት እንችላለን ለማለት ነው። እና ወደ ዳዊት ድሪምስ ስመጣ የቀየርኩት ልንገራችሁ ባይ ዘ ዌይ በጣም ፌደራል ሞኔ ተጽኖ አርጎብኝውን አላቀም ቶሎ ነበር ምናደደው ማለት እና በጣም ትንሽ ምክንያት ፈልጌ በቃ ለመሰንዘር ነው ምሮጠውና በጣም ኳስ ስለሞድ ማንቸስተር የተሸነፈ ቀን ድብድብ በቃ ተደባድቤ ነው ሊቨርድልኝ የሚችለው በዛ በጣም ቀሺ ማስተሳሰቡስ ነበርኩኝና ትንሽ ነገር ያበሳጨኛል። ከዛ ደሞ ጨለምተኝነትም ነበር። ይሄ ምንድነው የሆነ ነገር ሂደን ከማድረጋችን በፊት አለ አይደለ ቁጭ ብለን ቤት ውስጥ አስበን ሚደክመን ነገር ያ አስተሳሰብ በኔ ውስጥ ነበር። ምንድነው የሆነ ነገር ለማድረግ ፈልጋለሁ ግን ሂጄ ቦታው ላይ ከማድረግ ይልቅ እዚህ ሆኖ መድካም እዚህ ሆኖ መሰልቸት እዚህ ሆኖ በቃ ኡፍ ማለት ምናምን አይነት ነገር ነበር። አሁን ግን የሆነ ነገር አስባለሁ ሂጄ ቡም ነው። እና ከዛ ከተራው ማንነቴ ለመውጣት ብዙ ትግሎች ነበሩ። እና የተራሰው ውሎ የሚባለው ውሎ እየዋልኩ ነበር ምን ወረው ለአለፉት 6 አመታት ማለት በውስጤ ግን ምንድነው ከተማ ማደግ ያለ ምናምን ሰውን ተዋውቄ አውሪቼው ምናምን ከዛ ግን ሚሊተሪው ለብሼ ስመጣ ያ ሰውዬ ይቀየርብኝ ነበር። እና ያ ነገር ሲፈጠር እኔ ሆይና ተላ ለምንድነው እስከ መቼስ ነው ይሄ ነገር የሚቀጥለው ማለት እኔ አሁን just ይሄ ልብስ አውልቄ እናንተ ውስጥ ብቀላቀል እንደናንተ የስት ሰው ነኝ ይሄ እንዳትረሱ ባይ ዘ ዌይ። ከዛ ግን ምን አሰብኩኝ ወደ ሶሻል ሚዲያው ወደ ህዝቡ መጥቼ ይሄ ነገር እንዲቀር እኔ ራሴን አሻራ ማሳረፍ የራሴን መንገድ መጀመር ከዛ ዳዊት ድሪምስ ጋር ደሞ ስመጣ ህልምን ለማግኘት የሚመጣ ትውልድ ስላለ እሱን ማግኘት ይችላልው በሚል መጣውኝ ያን ነገር አሳካውት። ከዛ በኋላ ነው የኔ በቃ ማድረግ ለካ ይችላልው ለካ መሆን ይችላል እንደዚህ ማድረግ ይችላል የሚል እምነት ተገነባብኝና ጥረቴን ቀጠልኩኝ ማለት ነው። ከዛ ሶሻል ሚዲያ ከፈትኩኝ አካውንቶችን ቲክቶክ ከፈትኩ ዩቲዩብ ከፈትኩኝ በዛ የተለያየ ስራዎችን መስራት ጀመርኩ ማለት ነው። እና ግን ከብዙ ሰው የሚመጣልኝ ጥያቄ አሁን እናንተ ውስጥም እየተመላለሰ ያለ ጥያቄ ይኖራል በርግጠኝነት ምን ሚል አንተ በመታሰበው ደረጃ ጓደኞቼ ያስባሉ ወይ አይደል? እሱን ለማስቀረት ስለምፈልግ ነው መጀመሪያ ግን ራሴ ላይ መስራት የፈለኩት ማለት ነው። ሰው ከመቀየራችን በፊት ራሳችን መቀየር ስላለብን እና እኔ ጓደኞቼን ከመቀየር በፊት እኔ መቀየሬን ሊያዩ ይገባል እነሱ። አሁን ምንድነው ትልቁ ችግር ህዝቡም እኛ ሚሊተሪውን የለበስነው እነሱ ለማገልገል እንደሆነ ይረሳ ሚሊተሪ የለበሰውም ሰራዊት ህዝብን ለማገልገል እንደለበሰ ይረሳል። በዚህ መሃል ነው መግባባት የሚጠፋው ማለት ነው። ለምን እኛ ኤኒ ታይም በኔ ውስጥ ያለው አስተሳሰብ ይሄን ህዝብ ይሄን ሚሊተሪ ያለበሰኝ ህዝብ ነው ነው ስለዚህ ህዝቡን በፍቅር ላገለግል ይገባል። የኔ መለወጥ እነሱንም አስደንግጧቸዋል ባይ ዘ ዌይ ያኔ ኳስ ፊት ለፊት ላይ ቁጭ ብዬ just ማይከፈለው ጋዜጠኛ ነበርኩኝ እንደዚህ ዳኛው እንዲማድረግ ነበርበት አሰልጣኙ ኮከሌን ቢያስገባ ከሌ እንደዚህ እንደዛ አይነት ማንነት ነበር። አሁን ላይ ኳስ ለማየት ቁጭም ልበት ታይምም የለም። ለምን ራሴ ላይ ሰራው ስላለ አነባለሁ ኤኒ ታይም ቪዲዮዎችን አያለሁ እኔ ሊለውጡ የሚችሉ መጻፍቶችን ከኔ የተሻሉ ሰዎች ጋር ውላለሁ ባገኘው ታይም ኤኒ ታይም ፖዚቲቭ ኤሪያ ላይ ነው እኔ የምገኘው ማለት ነው። ህዝቡም ይፈልጋል እንደ ወንድም እንደ ጓደኛ ተቀራርቦ መስራቱን ግን እኛ just ሰው ስናስተናግድ ኮስተር ምናምን እናበዛለና አሁን ይደነግጣሉ ሚሊተሪ ኡነት ሚሊተሪ ውስጥ ነው ወይ ያለው ብለው። ለምን አንደኛ እንደዚህ ወጥቶ የሚናገር የለም ያንን ግንብ ነው ያፈረስኩት። ስለዚህ 100% እርግጠኛ ሆኜ መናገር የምችለው እኔ እርግጠኛ ነኝ ሚሊተሪው የኡነት ህዝብ ለማገልገል ቁሞ ማለት ወንጀለኛ ኢትዮጵያ ውስጥ ሊጠፋ እንደሚችል ታስቡታላችሁ ሚሊተሪውና ህዝቡ የኡነት ቢቀራረብ ይሄ ማስመሰል ምናምን ሳይሆን የሆነ ወቅት ሲመጣ የሆነ ጭንቀት ሲመጣ ኢትዮጵያ ጭንቅ ውስጥ ምናምን ሲባል ለሚሊተሪ ኦ እንደምንለው ሳይሆን ሪል የኡነት ያገልጋይነት ስሜት ተሰምቶን እኛም እናንተም ደግሞ የተገልጋይነት የኡነት ተሰምቷችሁ ብንቀራረብ 90% ወንጀለኛ ኢትዮጵያ ውስጥ ይጠፋ ይሄ ሹር ነው። ስለዚህ
እነዚህ አስተሳሰቦች እየተወለዱ ያደጉ ያደጉ የመጡት ዳው ድሪምስ ጋር ከመጣው በኋላ እንግዲህ ዳው ድሪምስ ጋር ስትመጣ ብዙ ኮተት ይዘህ ነው የምትመጣው እንደዛ አይነት ማንነት ነበርኝ በማያገባኝ ገብቶ አስተያየት መስጠት ምናምን ሌላው ሁሉንም ነገር ማቅ ይመስለኝ ነበር እኔ ማላቀው ነገር የለም ብዬ ነበር ማስበው ዳዊት ጋር ግን ስመጣ የመጨረሻ ማይም ነው እሺ ይያልኩ ራሴ ነው የኡነት ያሽፍኳል የኡነት ከልብ የምነግራችሁ ነገር ዳዊት ድሪምስ ጋር ስመጣ የመጨረሻ አላውቅም በቃ ማይም ነኝ ነው የደመደምኩት ነገር ስለራሴ አላውቅ ሰው እንደ ስለራሱ ሳይቅ ስለሰው ይተነተናል guys መጀመሪያ ስለራስ ማወቅ እንዳለብ እዚህ ጋር ሰላም መሆን እዚህ ጋር ረፍት መሆን እዚህ ጋር ደስተኛ መሆን የተማርኩ ዳዊት ድሪምስ ጋር እና ዛሬን ሳልኖር ዛሬን ሰላም ሳልሆን ዛሬን ደስተኛ ሳልሆን ነገ ኢትዮጵያን ለመቀየር ምናም ግርግር ይሄ የለለም ማይሆንም ነገር እና ዳዊት ጋር መጀመሪያ ጥያቄ ጠየኩት ምንድን ነበር ዝምታው ያስፈራኛል የሚል ነው ለምን እኔ ስመጣ እዚ አዳራሽ አንድ ቪዲዮ ሰርቻለሁ በጣም ቫይራል የወጣ ቪዲዮ ያ ቪዲዮ 720,000 በዩቲዩብ ታይቷል በቲክቶክ ኢን ሚሊየንስ ታይቷል የኔ ድምጽ ብዙ ሰዎች ተጠቅመውበት ሰርተዋል ግን መስሪያ ቤቱ ጸጥ ነው ያለኝ የዛኔ ዝምታው በጣም አስፈራኝ ሆነ ጸጥታ በኋላ የሚመጣው ዱላ ይከብደኛውን እንደ ይያልኩ ዴቭ ጋር መጥቼ እዛሽ ጋር ቁጭ ብዬ ዴቭ ዝምታው ያስፈራኛል ሲል ለምን ዝምታው ላይ ትኩረት ታደርጋለህ አለኝ ለምን አይነን ከዛ ነቅለ ብርሃኑን ኦሬዲ ጥሩ ነገሩ ላይ ለምን ስለዚህ ኦኬ አልኩና ባነንኩኝ ከዛ በኋላ ቀጥታ የኛ መስሪያ ቤት ሄድኩኝ ቀጥታ ዝም ብዬ ማን እንዲ ስራዎችን ሰርቻለሁ እንድታግዙኝ ፈልጋለሁ ስል ካንዳ አንድ ያሉኝ እዚ እኛ ጋር መስራት ትፈልጋለህ ወይ ነው ያሉት ይሄ ሁሉ ነገር የመጣው እኔ ከመጥፎ ነገር ወደ በጎ ነገር ማሰብ አይኔን ኦሬዲ ከጨለማ ወደ ብርሃን ሳዞረው እይታዬን ስቀይር መነጽሬን ስቀይር ቀዩን ማየት ይችላል ግሪኑን ማየት ይችላል ነገሮች ግልብጥብጥ ብለው ይሁን አንተ ፊት አቆመኝ ማለት ነው እና ምናልባት ለነግራችሁ አስቤ ፈልጌ ያልነገርኳችሁ በጣም ብዙ ነገር ይኖራል ግን ሌላ ጊዜ በሶሻል ሚዲያ አመጣለሁ እና ደግሞ ባይ ዘ ወይ የሚቆም ነገር አይደለም አመቱ አልፎታል የኔ እንቅስቃሴ 7 ወደ 8 አመት መስሪያ ቤት ውስጥ ህዝብ ያገለግልኩ ገኛለሁ እግዚአብሔር በቃ ህስኪለኝ ቀጥላለሁ ግን ወጥቼም ቢሆን ይሄኛው ሜንታሊቲ እንዲመጣ በየትኛው መስክ እኔ እንደውም መፈልገው የነበረው ታዋቂ የፊልም አክተር በመሆን ከዛ በማገኘው ዕውቅና ተጽኖ በመፍጠር ይሄን ነገር ሰብሬ ገባለሁ ብዬ ነበር ማስበው ግን ለምን አክተር ስኮን ገና እዛ ገና ብዙ ፕሮሰስ እዚህ ጋር ሱኝ ይሆይ ብዬ ተነስቻለሁ ያ ነገር ደግሞ ሰርቷል በጣም ወዳችኋለሁ እና አንዴ ሁላችሁ ምን ሰነባበትበት ሁላችሁም እጃችሁን ነፃ አርጉልኝ